ኸይር ልጆች እንግዲህ እንደነገርኳችሁ وقد قلت لكم انه ان بلال ابن رباح وامه حمامه الناتو دغمو حمامه እንደምትባል ነግሬያችኋለሁ አባቱ ማን ነው رباح ይባላል كان من السابقين الاولين الى الاسلام ወደ እስልምና ከገቡት ውስጥ የመጀመሪያዎቹ አንጋፋዎቹ ከሚባሉት ውስጥ ነው እስልምናን ከተቀበሉ حق مهونون عوقو كتكبلو بوالا وده سلمنا كغبو يمجم مريو كمي بالو تست عندنا وروا إمام أحمد في مسنده إمام أحمد بمسنده جو بمي بال تلك حديث بس بمصحفة جو سيقل ثم للالو كابن مسعود كمي بالو تلك صحابة عبد الله ابن مسعود كمي بالو صحابة من للالو مسلا جو لجوج أول من أظهر الإسلام رسول الله صلى الله عليه وسلم سلمنان مجمّر يقلص ياد الرقوت ملكتا نيو رسول صلى الله عليه وسلم ناجو وأبو بكر لالو أبو بكر اندقنا كذاك التلو أبو بكر ناجو وعمار عمار وأمه سمية الناتو دقمو سمية وبلال بلال ابن رباح وصحيب ومقداد نزم مقداد من المجمرو صحيب من بالوت النزيه ناجو مجمّر يا እስልምናን ከተቀበሉት ውስጥ የመጀመሪያው ረድፍ ተርታ የሚገቡት አሉ። ወአማ ረሱልላህ ሰለላሁ ዐለይሂ ወሰለም ፈመነዐሁ ﷲ ቢዐሚሂ አቢ ጣሊብ ረሱል ሰለላሁ ዐለይሂ ወሰለም ግን ያን ተከትሎ የመጣባቸውን መከራና ስቃይ በማን ተከላከለላቸው አላህ ባጎታቸው አቡ ጣሊብ ተከላከለላቸው ምክንያቱም ረሱል እንደነገርኳችሁ ልጆች ከዚህ በፊት የረሱል ሰለላሁ ዐለይሂ ወሰለም ጎሳዎች فالبسوهم ادراع الحديد يبرت ጥሩሮችን ልብሶችን ካለበሷቸው በኋላ فصحروهم في الشمس ፀሐይ ላይ አንቃቋቸው ፀሐይ ላይ ታቃላችሁ ደግሞ ልጆች የመካ አካባቢ ያለ ፀሐይ በጣም ነው የሚፋጀው በተለይ በቀትር ሰዓት ላይ ያለው እሳቱ ንዲድ ነው እንደ ፍም እሳት ነው የሚያቃጥለው የሚፈጀው እና ያንን ብረት ካለበሳቸው በኋላ فصحروهم في الشمس ፀሐይ ላይ ሁሉ አንቃቋቸው ፀሐይ ላይ እንዲፈጃቸው ያደርጓቸው ነበር فما منهم احد الا وقد واتاهم على بعض ما ارادوا كنزيك مكاكل مستضعفين كميبالوت ናቸው ልጆች ደካሞች ተከላካይ የለላቸው እነዚህ ሰዎችን فما منهم من احد الا وقد واتاهم على بعض ما ارادوا እነዚህ ሰዎች የፈለጉትን ተናገሩላቸው ማለት ይሄ ምንድነው ካድ ሲሏቸው እሺ ይላሉ ምክንያቱም ልጆች መከራው ጭንቁ ቅጣቱ በጣም የሚያሰቃይ ስለነበረ በቃ ይክዳሉ ማን ሲቀር الا بلالا بلال ብቻ ሲቀር ልጆች فانه هانت عليه نفسه في الله ራሱን በአላህ አሳልፎ ሰጠ ከምንም ከመጠፍ ራሱ አልቆጠረው የሱን وحان على قومه ስቦቹንም በቃ ምንም ያደርጉ ምንም ያደርጉ ብሎ ከዚህ ግባ ብሎ ሳይቆጥራቸው احد ያለ ብቻ የቀረው በጽናት ልጆች ማን ነው بلال ابن رباح بتشانو لجوج ثبت كثبوت الجبال عند غورا صنات صنو هو يقويه معناته ما نو لجوج بلال ابن رباح نو يا كله مكرى يا كله سقى يا كله انتل سايغتاو من ياله احد ياله بتشاون يقويه ما نو بلال ابن رباح انقداو لجوج الله سبحانه وتعالى اوردوا لاچو نبره ترخيص يبالال ماغراريا ማለት ልቡ ኢማን ተረጋግቶ በልቡ በኢማን የጸና ግን ከስቃይ ለመዳን የጣዖት ስንም ቢጠራ ወይንም ክጃለሁ ማለት ይችል ነበር ስለዚህ ምንድነው ቢላል ኢብኑ ረባህ ግን ምን አለ አሐዱን አሐዳ ለልጆች ምንም በጽናት ቀጠለ ያ ሁሉ መከራ ያ ሁሉ ስቃይ ሳይበግረው ማለት ነው ስለዚህ ቢላል ኢብኑ ረባህ ምንድነው ልጆች ወካነ من السابقين من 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 السابقين الاولين لهذا الدين مجمريا ودسلمنا كغبوت مكاكل عنده نو بل لام روايه دغمو لجوج ب
ቢላል ኢብኑ ረባህ የመጀመሪያ ወደ እስልምና የገባ መሆኑን ሲናገር ረወ ሸይኻኒ ኢማሙ ልቡኻሪ እና ሙስሊም በዘገቡት ሀዲስ ውስጥ ምን ይላሉ? ከአንድ ሶሓባ አሁን ስሙን ረሳሁት እንጂ ልጆች ምን ይላሉ? ይሄ ሶሓባ ኩንቱ አረ ናሰ ፊል ጃሂልያ ኩንቱ አዙኑ ናሰ ፊል ጃሂልየቲ አላ በላል፣ ሰዎች በጥሜት ውስጥ መሆናቸውን በጃሂልያ ውስጥ ሁኜ ይገባኝ ነበረ እረዳለሁ። ወአነሁም ለይሱ አላ ሸይን ያዕቡዱነ ልአስናም ያዕቡዱነ ልአውሳን፣ እነዚህ ሰዎች ደግሞ ይህን ጣዖት እያመለኩ ምንም በቃ መሰረተ ቢስ የሆነ አምልኮ ላይ እንዳሉ እረዳ ነበረ አለ። ከዚያ በኋላ በዚህ ሁኔታ እያለሁኝ ፈሰሚዕቱ ቢረጁሊን ቢመካህ ዩኽቢሩ አኽባራን፣ ሰማሁኝ መካ ውስጥ እኮ የሆነ ሰው ተንስቷል እና ይሄ ሰው ደግሞ የእቲህ ልኸበሩ ሚነ ሰማ ከሰማይ ዋሕይ ይመጣለታል የሚል ወሬ የሰማሁ ጊዜ አለ። ፈቃዕቱ ዓላ ራሂለቲ ፈአተይቱ መካ ይላል። ከዚያ ምጋልባትን እንስሳይን እየጋለብኩኝ መካ መጣሁኝ አለ። መካ ስመጣ ፈኢዛ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሙስተኽፊየን፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ተደብቀዋል። ምክንያቱም ጁራአኡ ዐለይሂ ቀውሙሁ፣ ህዝቦቻቸው መፈናፈኛ ሳትቷቸው በዚህ ረሱል ሰለላሁ ዐለይሂ ወሰለም ወደ እስልምና ጥሪ በሚያደርጉበት ተናደው ህዝቦቹ ረሱል ሰለላሁ ዐለይሂ ወሰለም ላይ የሚደረገው ክትትል በጣም በርትቷል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ተደብቀዋል። ከዚያ ይህንን ያወቅኩ ጊዜ ፈተለጠፍቱ ሐታ ደኸልቱ ዐለይሂ፣ ከዛ ተደብቄ እንደዚሁ ተሸሽጌ ተሽሎክሉኬ ገባሁኝ አለሳቸው አጠቃላይ። እዛ ከገባሁ በኋላ ምን አሉኝ? ምን አልኩት? ማ አንተ አልኩት አሉኝ። ምንድነህ ነገሩ አለ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ነገሩት። ነቢይ ወማ ነቢይ አላቸው። ምንድን ነው ነቢይ ማለት? እስቲ አልገባኝም አስረዳኝ አላቸው። አርሰለኒ ላህ አሉት። አላህ ስብሓነሁ ወተዓላ ልኮኝ ነው። ቃለ ወቢማ አርሰለከ አላቸው። ልጆች በምንድን ነው የላከህ አላቸው። ቃል ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? አርሰለኒ ቢሲለት ልአርሃም ዝምድናን በመቀጠል ወከስር ልአውሳን ጣዖታቶችን ደግሞ በመሰባበር ወአን ዩዕበደ ላሁ ላ ዩሽረኩ ብሂ ሸይአን ወአን ዩዕበደ ላሁ ላ ዩሽረኩ ብሂ ሸይአን፣ አላህ ስብሓነሁ ወተዓላ በብቸኝነት እንዲመለክ አህዳዊ በሆነ መልኩ እንዲመለክ ይህንን ለማስፋፋት ይህንን ጥሪ ለማድረግ ነው የላከኝ አላቸው። ቃለ ወመን መዓከ አላቸው። ማን አለህ አንተ ጋር አላቸው ልጆች። ቃለ ሁሩን ወዓብድ አሉት። ባሪያና እንደገና ደግሞ ሁር ጨዋ የሆነ ሰው አለ አላቸው አሉት። ምን ይላሉ? ወካነ ማአሁ የውመ ዒዝን፣ የዛን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጋር ማን ነበር ልጆች? ቢላሉን ወአቡበክር፣ አቡበክር እና ቢላል ነበሩ። ሚመን አመነ ቢሂ፣ ካመኑት መካከል አቡበክር እና ቢላል እሳቸው ጋር ነበሩ። ስለዚህ ይሄ የሚያሳየው ምንድን ነው? ቢላል من احد السابقين الاولين الى هذا الدين الساب ود الدين كجبوت است مكاكل يمجمرياونا انغافاو نو السابقون الاولون يمجمرياوچ ልጆች يمجمريا انغافا كهونت مكاكل نو انغدي ልጆች ይሄንን ካየን መጀመሪያ መሆኑን ካየን በደል እንደሚደርስበት እንዴትስ እንደሰለመ የሚለውን ደግሞ በሚቀጥለው ሳምንት እናያለን። እስከዚያው السلام عليكم ورحمه الله وبركاته ልጆች